سلام سلام زاب القوم الليل واللي ملا فتت تاكل الليل واللي ملا سلام سلام زاب القوم الليل واللي ملا فتت تاكل الليل أرتيس بوليس أرتيس بوليس. ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ የአዲስ ፖሊስ የቴሌቪዥን ፕሮግራማችን እነሆ ተጀምሯል። የተለያዩ ፖሊሳዊና ወንጀል ነክ መረጃዎችን ወደናንተ እናደርሳለን። ፕሮግራሙን እየመራው ቆይታ የማደርገው ምክትል ሳጅን ኤርሚያ ዘውዴ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ እየጋበዝኩኝ ቀዳሚ ወዳደረግነው መሰናዶ እናልፋለን። አራተኛው ዙር የአረንጓዴ አሻራ መራግብር በመላው ሀገራችን እየተከናወነ እንደሚገኝ ይታወቃል። እንግዲህ ከ2011 እስከ 2013 ድረስ ከ17 ቢሊየን በላይ ችግኞች ተተክለዋል። አሁንም እንግዲህ በ2014 ዓመተ ምህረት ማለትም በዘንድሮ ዓመት 6.7 ቢሊየን ችግኞችን ለመትከል ታቅዶ ወደ ስራ ተገብቷል። የአዲስ አበባ ፖሊስ ኮሚሽንም የድርሻውን ኃላፊነቱን ለመወጣት የተለያዩ ተግባራትን ያከናወነ ይገኛል። በዚህ ባሳለፍነው ሳምንትም በሶማሌ ብሔራዊ ክልላዊ መንግስት ክልል ተገኝቶ በተለይ ደግሞ ከተማችን ሰላምና ጸጥታ ቢሮ አመራሮች ጋር በጋራ በመሆን እዚያ በሶማሌ ክልል ከሚሰለጥኑ ምልምል የፖሊስ አባላት ጋር በጋራ በመሆን የችግኝ መትከል መራግብርን አከናውኗል። እንግዲህ እዛ የተገኘው ባልደረባችን ኢንስፔክተር ተዘራ አብሽር በወቅቱ የተከናወነውን ሁኔታ የሚዳስስ አንድ መሰናዶ ወደናንተ ያደርሳል። አብራችሁን ቆዩ። ሰላምና ክብር እንግዳው ለአዲስ አበባ ከተማ አስተዳደር ሰላምና ጸጥታ ቢሮ ኃላፊ ለዶክተር ቀነኒ አረጋ በብራት ሰላም በል ከአዲስ አበባ ተነስተን ሶማሌ ክልል ተገኝተናል። በክልሉ ብርቆት ተብሎ በሚጠራው አካባቢ በሚገኘው የልዩ ኃይል ፖሊስ ማሰልጠኛ ከሀገራችን የተለያዩ ክልሎች የተመለመሉ ወጣቶች የአዲስ አበባ ከተማንና የኗሪዎቿን ደህንነት ለመጠበቅ ስልጠና እየወሰዱ ነው። የአዲስ አበባ ፖሊስ አገልግሎቱን ፈጣን ቀልጣፋና ተደራሽ ለማድረግ አግራዩ ለውጡን ተከትሎ ካከናወናቸውና ያከናወናቸው ከሚገኙ የሪፎርም ስራዎች መካከል በብዛትም ሆነ በጥራት አስተማማኝ ቁመና ያለው የፖሊስ ኃይል ለመገንባት ያደረገ ያለው እንቅስቃሴ ተጠቃሽ ነው። እነዚህ ስልጣኞች በሶማሌ ክልል መሰልጠናቸው ደግሞ የክልሉንና የአዲስ አበባ ፖሊስን ግንኙነት በማጠናከር የልምድ ልውውጥ የሚፈጠርበትን እድል ከመመቻቸቱ ባሻገር ህያው አሻራን ለማኖር አጋጣሚውን መጠቀም አስችሏል። ሶማሌ ብሔራዊ ክልላዊ መንግስት አዲስ አበባን ፖሊስ እዚያ ሰለጠነ ነው ያለው መሰልጠኛ ሰጥቷል። ይሄ በእውነት ከሆነ ትልቅ ነገር ነው፣ ምስጋናም ይገባቸዋል። ኢትዮጵያዊነት ማለት በተጨባጭ ይሄ ነው። በተግባር እንዲመተጋገዝ መረዳዳት የጸጥታ ተቋማት እንዲያብሮ ሲሰለጥኑ ማሰልጠኛ ሲያግዙ ትልቅ ነገር ነውና አንድ እሱ ደስ ብሎኛል። ድሮ እንደምናቀው የክል ድሮ ያው እንዳቃለ እዚሁን ካን መሰልጠና ተውና ሲሆን ካን ወደዚህ አይጓዝም ነበር። ከለውጥ በፊት ማለት ያለው ችግሮች ይታወቃል። ስለዚህ ዛሬ አዲስ አበባ ምልምሎች ከየቦታ ተመርምሮ እዚህም ቦታ መሰልጠኑ ለእኛ በጣም ጥሩ ነው ያለው። ህብረተሰቡ ይቀይራል፣ አስተሳሰቡም ይቀይራል። ለምልምልም ለእኛም ራሱ ለካ አሁን ነው በቃ ትክክል ነው በቃ አሁን ካሁን በኋላ ያ ሁሉ አዲስ አበባ ያለው ሰው ይህን አስቦ መሰልጠኛ ሰጡን ብሎ ይህል ሁሉ ምልምል ከዚህ ገብቶ መሰልጠኑ ለህብረተሰቡም ራኩ አመለካከቱ ይቀይራል። በቃ ኢትዮጵያዊነታችን በቃ አሁን በቃ ትክክል ነው ምልታል። የአዲስ አበባ ፖሊስ ይህን ጥያቄ ሳቀርብልን ወደው መላሽ የሰጠ ነው። ምክንያቱም አንደኛ ዝምድና ይፈጥራል፣ ሁለተኛ ሀገራዊ አንድነት ይፈጥራል፣ ሶስተኛ ትውውቅ ይፈጥራል። ከዛ እንደገና ተሞክሮ ልውውጥም አንዱን ያወቀ አንዱ ያላወቀው ብዙ ነገሮች ነው ማትረፍ የምንችለው። አሁን እኛ እዚህ ከአዲስ አበባ የመጡ አሰልጣኞች ከእኛ አሰልጣኞች ጋር ሲገናኙ
ብዙ ልምድ ነው ምን ቀስመው እንደ ሀገር ሀገርን ጸጥታ በማረጋጋት ረገድ በጋራ እንሰራለን በትብብር እንሰራለን ተጠርጣሪን ወደ ሶማሌ ክልል በሚመጣበትም ሰዓት በተመሳሳይ በመተባበር እንሰራለን ከሶማሌም ተለያየ ወንጀል ፈጽሞ ወደ አዲስ አበባ የሚሰወሩ ተጠርጣሪዎችን በመያዝ በመርመራውም በሌሎችም በጋራ ትብብር እንሰራለን የመረጃ ልውውጥም እንደ ሀገርን ባለ ጸጥታ ጉዳዮች ላይ በጋራ እንሰራለን ይሄ ትብብራችን ከፍ ወዳለ ደረጃ አደርሶ እኛ በሂደት ውስጥ ያለን ማሰልጠኛም በሌላ ሰልጣኝ ተይዞ ስለነበረና አዳዲስ ጣቢያዎች በመክፈት ሂደት ተጨማሪ ሰልጣኝ ያስፈልገን ስለነበረ አጋሮቻችን እንግዲህ ያላቸውን ማሰልጠኛ ለኛ ቅድሚያ ሰጥተው በዚህ ደረጃ ተባብረውናል ትልቅ ውለታ ነው ትልቅ ምስጋና ይገባቸዋል በዚህ ሂደቱም ማሰልጠኙም በየሂደቱም ያጋጠመውን ችግር በመፍታት ረገድም በማገዝ ረገድም እንደኛው ሆኖ እኛ በየለቱ በየሳምንቱ መምጣት አንችልም በቅርበት ሆነው ስራው የራሳቸው ስራ አርገው እንግዲህ የፖሊስ አመራሩ በየደረጃ ያለው የልዩ ኃይል አዛዦቹም የዋና መደበኛ ፖሊስ አዛዦቹም ጭምር የራሳቸው ስራ አርገው ነው ያገዙን ያለው ትልቅ ትልቅ ትርጉም ያለው ድጋፍ ነው ያረጉልን ከልብ በኮሚሽኑ በመላው የአዲስ አበባ ፖሊስ አመራርና አባላት ስም ማመስገን ፈልጋለሁ በዚህ አጋጣሚ ወደዚህ አካባቢ ስንመጣ የመጀመሪያ ጊዜያችን ነውና ከርቀቱም አንጻር ከተወሰነ ከአየር ጸባዩም ጋር በተያያዘ ባሉ ቻሌንጆች ትንሽ ከበድ ያለ ሁኔታ ሊገጥመን እንደሚችል ግምት ነበር። ነገር ግን በጣም በሚገርም ደረጃ ወደ ስልጠና ማዕከሉ ከገባን ጊዜ ጀምሮ በተለይ የሶማሊያ ክልል የልዩ ኃይል ፖሊስ አመራርና አባላት ብሎም ያካባቢው ማህበረሰብ በእንግዳ ተቀባይነት ባህሉና ጨዋነቱ ተቀብሎ ያሉትን አዲስ ከመሆን ጋር ተያይዞ የሚኖሩትን ቻሌንጆች እንዲቀሉልን በማድረግ ከፍተኛ ሚና ነበራቸው ማለት ይችላልና እስካሁን በነበርም ቆይታ ከኛ ጋር ጎን ለጎን ሆነው የየለት ድጋፋቸውን እየሰጡ በመገኘታቸው ያሉ ቻሌንጆች ብዙም አፌክት አላደረጉንም ማለት ይችላል። የአዲስ አበባ ፖሊስ ያረንጓዴ አሻራ መርሃ ግብር እንደ ሀገር በንቅናቄ ደረጃ ከመጀመሩ አስቀድሞም ቢሆን ኦሮሚያ ክልልን ጨምሮ በተለያዩ አካባቢዎች ችግኞችን በመትከል ደማቅ ታሪክ አለው። ዘንድሮ በአገር አቀፍ ደረጃ እየተካሄደ በሚገኘው አራተኛው ዙር ያረንጓዴ አሻራ መርሃ ግብር ላይ በሶማሌ ክልል ብርቆት ተብሎ በሚጠራው አካባቢ በሚገኘው የክልሉ ልዩ ኃይል ፖሊስ ማሰልጠኛ በስልጠና ላይ ከሚገኙት የአዲስ አበባ ፖሊስ ምልምል የፖሊስ አባላትና ከክልሉ ፖሊስ ኮሚሽነሮች ጋር በማሰልጠኛው ግቢ ውስጥ ችግኝ ተክለዋል። ይህ ብቻም አይደለም። የአዲስ አበባ ፖሊስ ስልጠና በሰጠባቸው የተለያዩ ማሰልጠኛዎች በተለያዩ የልማት ስራዎች የሚገለጽ አሻራ የሚያኖር ሲሆን በሶማሌ ክልልም የማሰልጠኛውን ዋና መግቢያ በር እያስገነባ ነው። እንግዲህ ይሄ ለአራተኛ ዙር በአገራችን የሚተከልት ችግኝ ነው። እዚህ ክልል ደግሞ ድርቃል እንደምታውቀውና ይሄ ችግኝ መትከል ትልቅ ለውጥን ስለሚያመጣ በጣም ደስ ብሎኛል። እንደ ሀገር የዘንድሮን የአረንጓዴ አሻራ የማልበስ ቀን ክቡር ጠቅላይ ሚኒስትራችን በሀገር ደረጃ ተግባራዊ መሆን ከጀመረ ጀምሮ የፖሊስ የህዝብ አካል ስለሆነ በሁሉም መንገድ የራሱን አሻራ ማሳረፍና ሀገራችንን ከአሁን ካለው የአየር ንብረት ጋር የሚያያዙ ችግሮች እንግዲህ ለማላቀቅ ሰፊ ዝግጅት በርካታ ሚሊዮን ችግኞች ተተክሏል። መደበኛ የወንጀል መከላከል የምርመራ ስራ እየሰራ በአካባቢው በማስዋብ አረንጓዴ በማረግም የአረንጓዴ አሻራ ተልኮንም በአግባቡ ተቀብሎ መፈጸም ያለበት ተቋም ስለሆነ ስለዚህ ይሄ በእኛ ሁኔታ ዛሬ የተጀመረ አይደለም። በዚህ ስልጠና ወቅት ደግሞ ለየት የሚያደርገው ይሄ ሰልጣኝ ከአዲስ አበባ ውጪ በሶማሌ ክልላዊ መንግስት የማሰልጠኛ ማዕከል ብርቆት ላይ በአንድ በኩል አሻራችን እያኖር ታሪክ ነው እንደ ሀገርም የበኩላችን አስተዋጽኦ ማበርከት ስለሚያስፈልግ ነው። ሁለተኛ ሰልጣኞችም የዚህ ይሄን አርአያ ይሄን ሞዴል ስራ ተከትለው በማልማት እስኪወጡ ድረስም የጀመሩትን የአረንጓዴ ልማት አሻራ መርሃ ግብሩም እንዲሳካ መንከባከብም ይጠበቅባቸዋል። ስለዚህ አገራችን ላይ የተጀመረው የአረንጓዴ አሻራ ፕሮግራም እኛም የዛው ዝግጅቱ አካል ስለሆነ በአጋጣሚ ሰልጣኞቻችን በሚገኙበት በዚህ በብርቆት የማሰልጠኛ ማዕከል ተገኝተን ራሳችን አሻራ አኖረናል። በተመሳሳይ በአዲስ አበባ ከተማም ተመሳሳይ ፕሮግራም ይኖረናል ማለት ነው። ማሰልጠኛ ተቋሙ
ለኛ ብሎ ይሄን አካባቢ ፈቅዶ ይሄን ስልጣን እንድንከታተል ፈቅዶልን ይያለ እኛ ደግሞ በምን ይችላል አቅም እዚያ አካባቢ አሻራችንን ጥለን ለመሄድ ያሰብነው ገና ከመነሻው ነበር ማለት ይችላልና ምንም እንኳን ያለን አጭር ጊዜ ከመሆኑ ጋር ተያይዞ ሰፊ ስራዎች ለመስራት የሚያስችል አጠቃላይ ሁኔታ ባይኖርም ከገባን ጀምሮ በያዝነው ፕሮግራም መሰረት ቀደም ብለን የችግኝ ተከላ ፕሮግራሞችን በተወሰነ መልኩ የጀመርንበት አገራዊ የሆነውን የአረንጓዴ አሻራ ልማት ከማሳካት አንጻር በቅንጅት ሰፋ ያለ ችግኝ ተከላ ፕሮግራም ያደረግንበት እንደ ትልቅ አሻራ ሆኖ ሊያገለግል ይችላል ብለን እናስባለን። ከዛ በዘለለ እንግዲህ በቀጣይ የምናያቸው ተጨማሪ ነገሮች እንዳሉ ሆነው በተወሰነ ደረጃ በዋናው የማሰልጠኛ ሜንጌት ወይም መግቢያ አካባቢ የኛ መታሰቢያ የሆነ አሻራ ለማስቀመጥ ስራዎች ጀምረናል። ያልተጠናቀቀ ነው። እነዚህን የመሳሰሉ ነገሮች በመስራት ቀጣይ ምን ተሳሰብበት ምን ረዳዳበትን መሰረት እንጥላለን ብለን እናስባለን። የአዲስ አበባ ፖሊስ ብራሱ አሁን አሻራን ጥሎ ሲሄድ ይዛሬ እንትኖች ችግኝ ተተክሏል። ያ ግንብም እየሰሩ ነው። ምን ብሎች አሻራቸውን ጥሎ ነው ነገ የሚሄዱት። ስለዚህ በቃ ካሁን በኋላ ያ ልጅ አሁን እዚህ እየሰረጥ ነው ምልምል ካሁን በኋላ የትም ቦታ ቢሄድ የፈለገ ችግር ቢጋጠም ይቋቋማል ማለት ነው። ይሄ በረሃብ ችሎ ምን ብሎ ነው ይሄን የተማረው። ስለዚህ ነገ አዲስ አበባ ቢሄድ አይቸግርም፣ ሌላ ቦታም ቢሄድ ለስራ ግዳጅ ቢሄድ አይቸግርም ማለት ነው። ስለዚህ በጣም ይሄኛው ይሄን ነገር እንደ አገሪቱ ሲታይ ለክልላችን ብቻ ሳይሆን ለሌሎችም ክልሎች እንደዚህ አራያ እንደዚህ አይነት ተሞክሮ ወስዶ ቢያሰለጥኑም በጣም ለወደፊት ያው ሀገራችን ወደ ላቀ ደረጃ እንደርሳለን ብለን የምናስበው። እጅግ በጣም ተደስቻለሁ። እጅግ በጣም ደስ ብሎኛል። በእውነት ያልጠበቅኩት ነገር ነው ያየሁት እዚህ መጥቼ። እስካሁን እያደረግን ባለነው ድርጊቶች ላይ እኔም ያው እንደ ሰራዊትነቴ የራሴን አሻራ አሳርፍ ያለው፣ ነገም ደግሞ እዚህ ቦታ መጥቼ ከለመለመ በኋላ ከተለወጠ በኋላ መጥቼ የማየት ጉጉትና ምኞት አለኝ ማለት ነው። ዝናብ የለም እንደምታዩ፣ በጣም ድርቅ ነው እና የኢትዮጵያ ህዝቦች ናቸው እዚህ ያሉት። ዝናብ እየዘነበ አይደለም እና ይሄ በየክረምቱ መጥቶ ማለት ከዛም የሚላክበት ከማህበረሰቡም ተወታቶ ቢሆን መንግስትም የራሱን ድርሻ ቢወጣ የሚል ነው እና ዛሬ ከትላልቅ ባለስልጣኖች ጋር እዚህ ጋር ተገኝቼ እኔም አሻራ ከነሱ ጋር ማለት እነሱ ዝቅ ብለው ለችግኝ ምን ያህል አንድ ችግኝ ምን ያህል ጥቅም እንዳለው እና እኛም ደግሞ በተግባር አይተነዋል። እዚህ ጋር በጣም ድርቅ ስላለ ዝቅ ብለቱ ሲተክሉ አይተናል እና በጣም ደስ የሚል ነው። እኛም ከነሱ ጋር ተሳትፈናል። እኔ እንደ ራሴ አራት አስቀምጫል፣ አራት ተክያለሁኝ። በዚህም ደስተኛ ነኝ። ምክንያቱም የሆነ ጊዜ ልመጣ ይችላል እንደ ይሆን አሰልጣኝም ልመጣ ይችላል። የእግዚአብሔር ነገር አይታወቅም። እንዲሁም ለጉብኝት ልመጣ ይችላል። ያኔ መጥቼ ይሄኮ እኔ የተከልኩት ነው ብዬ ልናገር ይችላል ማለት ለዛ ደስተኛ ነኝ። በልማቱ መስ አጋሪ ሆንኩኝ ከህዝቦቼ ለህዝቤ ሆንኩኝ። ትልቁና ዋናው ጉዳይ ችግኝ መትከል ብቻ ሳይሆን ተንከባክቦ አጽድቆ ለውጤት የማብቃት ኃላፊነትንም ይጠይቃል። ይህንን መፈጸም ካልተቻለ ድካም ከንቱ ሆኖ ይቀራል። መትከል ብቻ አይደለም፣ እንዲጸድቅም መንከባከብ፣ መከታተል፣ መቆጣጠር ነው የሚጠይቀውና ዛሬ ተከልናቸው ችግኞች መጽደቃቸውን ማረጋገጥ ያስፈልጋል። እኛም ፈጣሪ ካለ ተመልሰን መተን እናያለን ብዬ ወስዳለሁ። ገና ምረቃም አለ፣ ለምረቃም እንመጣለን። ስለዚህ ክትትል ማድረግ ያስፈልጋል። ዓለም እንግዲህ በአየር ንብረት ለውጥ እየተናጠ ነው እናውቃለን። ስለዚህ ይሄ ግሪን ኢኮኖሚ ላይ የተጀመረው ነገር እኛም አሻራ ስናኖር እዚህ ቦታ ላይ የራሳችንም ነገም ስንመጣ ችግኞቹ መኖሯቸውን ጸድቀው ማየት እንፈልጋለን። ስለዚህ ሰልጣኞቻችን እስካሉ ጊዜ ድረስ እንክብካቤ በእነሱ ይሆናል። ከወጡ በኋላ ግን የአዲስ አበባ ፖሊስ አሻራ ስለሆነ እነዚህ ችግኞች ተተክለው ጸድቀው ሁሉም ሰው ሲያዩ ሰልጣኝ በስልጠና ወቅት ያደረጉትም ስለሆነ እኛም የተገኘንበት ስለሆነ ይህንን እንዲያጸድቁ እንዲንከባከቡና አሻራችን በዘላቂነት እንዲኖር አደራም ጭምር ተልእኮ መስጠት እንፈልጋለን። አመሰግናለሁ። በየከተማው በየቦታው በየመስልጠኛ በየመስሪያ ቤት እየተከለ ነው ያለ። እኛንም እዚህ አደራ ተረክበን እንዲሁም እሱ ብቻ ለመከባከብ ብቻ ሳይሆን እንዲዘርቅ ለመከባከብ ብቻ ሳይሆን ሌላም አምስተን ጨምረን ያው ይሄንም እናንተ አዲስ አበባ ልጆች ምንኖች የተከሉት እንዲዘርቅ ያው እናደርጋለን፣ ቃል እንገባለን። ችግር ህገ መንግስቱ ተከብሮ እንዲኖር ሁሌም ለሰላም የምቆረቆ። የፖሊስነት ሙያ በርካታ ውጣ ውረዶችና ፈታኝ ሁኔታዎች ሊያጋጥሙ የሚችሉበት በመሆኑ የአካል ብቃትም ሆነ የስነ ልቦና ጥንካሬን ይጠይቃል። በሶማሌ ክልል የሚገኘው የልዩ ኃይል ፖሊስ ማሰልጠኛ ደግሞ
ተፈጥሯዊ ባህሪው ሰልጣኞች ፈታኝ ሁኔታዎችን ተቋቁመው ማለፍ እንዲችሉ የሚያደርግ ነው። የሰልጣኞቻችንና ያሰልጣኞቻችን ብቃትና ጥንካሬ ለክልሉ ፖሊሶች መልካም ተሞክሮን አጎናጽፏል። የወጣንበትን አላማም ከግብ ለማድረስ ብዙ ነገሮችን ተቋቁመን ጻይም ብርድም አዋራም ብዙ የተለያዩ ነገሮች አሉ። ይሄንን ቻሌንጅ ሁሉ በመቋቋም በማለፍ ህዝባችንን በጥሩ አመለካከት በጥሩ ስነ ምግባር ያው ጥሩ ስራ ሰርተን ያው የአዲስ አበባን ህዝብ ለማስደሰት ተስፋ አለኝ። እዚህ መገኘት መታደልም ጭምር ነው። ያለው ነገር እዚህ በጣም ከባድ ነው። ፀሐይ፣ ብርድ፣ አቧራ በቃ ሰው ሆነን ተቀርጸን እንድንወጣ አድርጎናል። ከኢትዮጵያ ከተለያዩ ቦታዎችን የተመለመለው እና ፍቅር አለን በጣም የሚገርም ነው። እና እኔ እዚህ ቦታ ላይ በመገኘቴ እና የአዲስ አበባ ፖሊስ አባል በመሆኔ በጣም ደስተኛ ነኝ። እኔ ስለ ራሴ ማውራት አልችልም፣ ግን ስለ ልጆቹ ማውራት እችላለሁ። ምክንያቱም ልጆች በጣም አክቲቭ ናቸው ከአቀባበል ጀምሮ፣ እንዲሁም የሆነ ነገር በተልእኮ ላይ ወጥተው ያሳፍራሉ የሚል ግምት የለኝም። ምክንያቱም በቃ ብቁ ናቸው። አጋጣሚ ሆኖ ይሄኛው የማሰልጠኛ ቦታ ለየት ያለ ጠንከር ያለ የስልጠና ሂደትን ማለፍ ነው የሚጠይቅ የመሆኑ አጋጣሚ ምናልባትም ቀጣይ ሰልጥኖ የሚወጣው ኃይላችን በአካልም ይሁን በስነልቦና የተሻለ ዝግጅት እንዲኖረው እንደሚያደርግ ይታመናል። ይህንን እንደ መልካም አጋጣሚ ተጠቅሞ የስልጠናውና አጠቃላይ ሂደቱ ቻሌንጆች ያሉ ውስጣዊ ስሜቶችን ኮርኩሮ የማውጣት አቅም ስላላቸው በዚህ አጋጣሚ ተጠቅመን ጥሩ ውጤት ማምጣት እንደምንችል አስበን ነው ወደ ስራ የገባ ነው። በዚህ መሰረት እስካሁኑ ባለው ሂደት ሰልጣኞቻችን በአብዛኛው ከተለያየ ክልልን ከተለያየ አካባቢና ልምድ የመጡ ቢሆንም እንኳን የሚሰጣቸውን ማንኛውንም ስልጠና በዚህ አስቸጋሪ የአየር ጸባይ ውስጥ እየተከታተሉ ነው የሚገኙት። እቺ የኛ የሊቦልስ ማሰልጠኛ ናት ሶማሌ ክልል። እነሱ ከመጡ በኋላ የኛ አሰልጣኞች እነሱ ጋር እንደሆኑ ተመክሮ ልውውጥ እንዲያደርጉና በጋራ እንዲያሰለጥኑ ያደርገናል። የኛ ሰዎች ደግሞ ነገ ለሚያሰለጥኑ ስልጠና ልክ በዚህ እንዲያሰለጥኑ ትልቅ ተመክሮ ነው ያገኘ ነው። እኛ አንደኛ ጸባያቸው፣ ሁለተኛ የዲስፕሊን ወታደር እንደ መሪው ነው የሚሆነው የሚለው አሰራርና መሪውና ተመሪው የአሰራር ስርዓታቸውና ግንኙነታቸው ጥሩ እንትም ብለን ነው እኛ የገመገም ነው ያየነውም ያ ነው። ስለዚህ ብዙ ኤክስፒሪንስ እና ብዙ ልምድ ልውውጥ ነው የምናደርገውና ሌላ ቦታዎችም እንደዚህ ቢደረግ የተሻለ ሀገራዊ አንድነታችን ይጠናከራል ብዬ ነው የሚያስቀምጠው። ችግር ፈሽነ ፈጥኝ የምደርስ ታማኝ አገልጋይ የአዲስ ፖሊስ በልማቱ መስ አጋር ሆንኩኝ ከህዝብ ወጥቼ ለህዝቤ ቆምኩኝ አዲስ ፖሊስ አዲስ ፖሊስ። ተመልካቾቻችን ከፕሮግራሙ ተመልሰናል። ችግኝ መትከል ያለውን ፋይዳ ተገንዝበን ሁላችንም የድርሻችንን ልንወጣ ይገባል። የአዲስ አበባ ፖሊስ ኮሚሽንም በሶማሌ ክልል ብቻ አይደለም በዚህ በመዲናችን አዲስ አበባም ሆነ በኦሮሚያ በተለያዩ አካባቢዎች ችግኝ የመትከል መርሃ ግብሩን አጠናክሮ የሚቀጥል ነው የሚሆነው። አሁን የዜና ሰዓታችን ላይ ደርሰናል። ዜናውን ደግሞ ወደ እናንተ የሚያደርሰው ዋና ሳጅን ዳዊት እርገጤ ነው። አብራችሁን ቆዩ። ፈጥኝ የምደርስ ታማኝ አገልጋይ የአዲስ ፖሊስ በልማቱ መስ አጋር ሆንኩኝ ከህዝብ ወጥቼ ለህዝቤ ቆምኩኝ ህገ መንግስቱ ተከብሮ እንዲኖር ሁሌም ለሰላም የምቆረቆር አዲስ ፖሊስ አዲስ ፖሊስ። ሰላም ጤና ይስጥልን ክብሯን ተመልካቾቻችን፣ እንዴት ሰነበታችሁ? አሁን ደግሞ ፖሊሳዊ ዜናዎቻችንን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። ዋና ሳጅን ዳዊት እርገጤ ዜናዎቹን በመምራት ቆይታ አድርጋለሁ። የአዲስ አበባ ፖሊስና የብሔራዊ መረጃና ደህንነት አገልግሎት ጋር በመቀናጀት ባደረጉት ክትትል በተሽከርካሪ ተጭኖ ወደ አዲስ አበባ የገባ ከ2000 በላይ የብሬን ጥይት በቁጥጥር ስር መዋሉ ተገለጸ። ዋና ኢንስፔክተር ጋሻው በዛ ተስፋዬ የዚህን ዜና ዝርዝር እንደሚከተል ያቀርባል። መነሻውን ከደሴ ከተማ ያደረገው የሴሌዳ ቁጥሩ ኮድ 2 11409 ኦሮ የሆነ ተሽከርካሪ
2973 የብሬን ጥይት ጭኖ ሲንቀሳቀስ የአዲስ አበባ ፖሊስ ከብሔራዊ መረጃና ደህንነት አገልግሎት ጋር በመቀናጀት ባደረገው ክትትል በቁጥጥር ስር የዋለው ሰኔ 30 ቀን 2014 ዓመተ ምህረት በለሚኩራ ክፍለ ከተማ ወረዳ 11 ልዩ ቦታው ጣፎ አደባባይ ተብሎ በሚጠራው አካባቢ ከጧቱ 3 ሰዓት ገደማ ነው። ጥይቶቹ በተሽከርካሪው ኋላ ወንበር ጀርባ በተዘጋጀ መደበቂያ ስፍራ ላይ በስምንት ማዳበሪያ ተቀናንሰው ተሸሽገው የተገኙ ሲሆን ከወንጀሉ ጋር በተያያዘ 3 ተጠርጣሪዎች በቁጥጥር ስር ውለው ምርመራ እየተጣራባቸው ይገኛል። በህገወጥ የጦር መሳሪያ ዘወውር ለመበልጸግና በተለያዩ አካባቢዎች ለሚከሰቱ የጸጥታ ችግሮች መባባስ የጦር መሳሪያ በመሸጥ ምክንያት እየሆኑ የሚገኙ ግለሰቦች በህግ ተጠያቂ እንዲሆኑ ለማድረግ እየተከናወኑ ያሉ ተግባራትን በመደገፍ ህብረተሰቡ ለጸጥታ አካላት የሚሰጠውን ጥቆማና መረጃ አጠናክሮ እንዲቀጥል የአዲስ አበባ ፖሊስ ጥሪውን አቅርቧል። በለሚኩራ ክፍለ ከተማ ያስተዳደር አካላትና ፖሊስ ወንጀልንና የመንገድ ላይ ትራፊክ አደጋ ለመከላከል ከባለ 3 እግር የባጃጅና ሞተር አሽከርካሪዎች ጋር ውይይት አካሄዱ። ምክትል ሳጅን ጤናው ፈጠነ ተጨማሪ አለ። የለሚኩራ ክፍለ ከተማ የባለ 3 እግርና የሞተር ሳይክል ትራንስፖርት አገልግሎት አስተጣጥ ዙሪያ የሚስተዋሉ ችግሮችን ለመወያየት በክፍለ ከተማው የሚገኙ የባለ 3 እግር የባጃጅና ሞተር ሳይክል አሽከርካሪዎችና የሚመለከታቸው ባለድርሻ አካላት በተገኙበት ሰኔ 30 ቀን 2014 ዓ.ም ተመረጠ በክፍለ ከተማው መሰብሰቢያ አዳራሽ ውይይት አካሂደዋል። ከትራንስፖርት አገልግሎት አስተጣጥ ጋር ተያይዞ በክፍለ ከተማው ያሉ የባለ 3 እግር የባጃጅና የሞተር ሳይክል አሽከርካሪዎች የሚስተዋሉባቸው ችግሮች እንዳሉ በአዲስ አበባ ከተማ ትራፊክ ማኔጅመንት ምስራቅ ቅርንጫፍ ኃላፊ አቶ ጸጋ ብርሃን ተናግረዋል። ሞተር ሳይክሎች ያለ ሰሌዳ ከመንቀሳቀሳቸው በላይ እጅግ አደገኛ በሆነ ሁኔታ ከትራፊክ ሕግና ደንብ ውጭ ትርፍቃን ሰዎችን በመጫን ከፍተኛ ፍጥነት እንቅስቃሴ እያደረጉ ሲገኙ ክትትልና ቁጥጥር አመቺ ካለመሆናቸው ጋር ተያይዞ የሚደርሱትን አደጋ አስከፊነቱን ከዕለት ዕለት እየተባባሰ ከመምጣቱ ጉዳታቸው እያመዘነ እንደመጣ ብዙዎች ይስማማሉ። የለሚኩራ ክፍለ ከተማ ሰላምና ጸጥታ ጽፈት ቤት ኃላፊ አቶ ደጀኔ ነጋሽ የፕሮግራሙን ዓላማ ሲያስረዱ እንዳሉት በክፍለ ከተማው በሁሉም ወረዳዎች በየቀጠናው ያሉ የባለ 3 እግር የባጃጅና የሞተር ሳይክል አሽከርካሪዎች የአካባቢያቸውን ሰላምና ጸጥታ እንዲሁም የመንገድ ላይ የትራፊክ አደጋን በመከላከል ረገድ የጎላ ሚና ሊጫወቱ እንደሚገባ ተናግረዋል። የጸጥታ ጉዳይ የመኖር ያለመኖር ጉዳይ የህልውናችን ጉዳይ መሆኑን ሁላችንም ተረድተን ከጸጥታ መዋቅሩ ጋር አጋር ሆነን ህገወጥ እንቅስቃሴ ላይ የሚሰማሩ ይህን ለይቶ ለጸጥታ መዋቅሩ መስጠት ያለበት እዚህ ቤት ያለ የባጃጅና የሞተር አሽከርካሪዎች ናችሁ። ሁሉም የአካባቢውን ሰላምና ጸጥታ በማስጠበቅ ረገድ ኃላፊነት እንዳለበት ሊረዳ እንደሚገባ የለሚኩራ ክፍለ ከተማ የማህበረሰብ አቀፍ ፖሊስ አገልግሎት እቅድና ትንተና ማስተባበሪያ ኃላፊ ኢንስፔክተር ጌታውን አበራ ለተሰብሳቢዎቹ ገልጸዋል። እናንተ ለእኛ አጋሮቻችን ናችሁ። እናንተ ከምትሰጡን ኢንፎርሜሽን ነው እኛም ደግሞ ያሉትን ችግሮች ሰላሙን የሰፈነ የጸዳ ልናደርገው የምንችለው ያሉትን ነገሮች በጋራ እንስራ ነው የምንለው እኛ እንደ ማህበረሰብ አቀፍ የፖሊስ አገልግሎት። አሽከርካሪዎቹም የአካባቢያቸውን ሰላምና ጸጥታ በመጠበቅ ህብረተሰቡ በሰላም ወጥቶ እንዲገባና ወንጀልንና የትራፊክ አደጋን ለመከላከል በቁርጠኝነት እንደሚሰሩ ተናግረዋል። ከፖሊስ ጋር በመሆን በየሳምንቱ ስብሰባ እያደረግን ስጋት ያለባቸው አካባቢዎች ተለይተው ይሰጡናል። በመደራጀት ቀንም ማታ ሮንድን በማድረግ ከፖሊስ ጋር በመተባበር እንሰራለን። ማንኛውም ሰው ለሰላሙ ሲል ለራሱም ሲል ሰላሙን የአካባቢው መጠበቅ አለበት ነው ማለት ነው። በጉለሌ ክፍለ ከተማ የወረዳ 8 አስተዳደር የንብረት ክፍል ሰራተኛ የሆኑ 2 ግለሰቦች የተቋማቸውን የተለያዩ የጽፈት መሳሪያዎች ሰርቀው ከሌሎች ግብረ አበሮቻቸው ጋር በመሆን በተሽከርካሪ ጭነው ሲወጡ በጥበቃ ሰራተኞች እጅ ከፍንጅ መያዛቸው ተገለጸ። ኮንስታብል መልካሙ ዜና የዚህን ዜና ዝርዝር እንደሚከተል ያቀርባል። አቶ መሰረት በለጠ በክፍለ ከተማ አስተዳደሩ የንብረት አስተዳደር ጽፈት ቤት ኃላፊ ናቸው። በክፍለ ከተማ አስተዳደሩ የንብረት ክፍል ሰራተኛ የሆኑት 2 ተጠርጣሪዎች የክፍለ ከተማው ሰራተኛ ካልሆኑ ሌሎች 2 ግለሰቦች ጋር በመመሳጠር የተለያዩ የጽፈት መሳሪያዎችንና ሌሎች የመንግስት ንብረቶችን ሰርቀው በተሽከርካሪ በመጫን ለመውጣት በመከሩበት ወቅት የጥበቃ ሰራተኞቹ ተጠራጥረው ለማረጋገጥ ስልክ እንደደወሉላቸውና እሳቸውም ጉዳዩን ለፖሊስ አሳውቀው ተጠርጣሪዎቹ በቁጥጥር ስር እንዲውሉ ማድረጋቸውን ገልጸዋል። በንብረት ያሉ ስቶር ክፍል ባለሙያዎች ናቸው የፈጠሩት የስርቆት ወንጀሉን።
ነገር ግን ከተለያዩ ዛ ውስጥ ያሉ ባለሙያዎችን ጭምር በትብብር አድርገው የሰሩ ስራ ነው። ምናልባት ንብረቱ የመንግስት ንብረት የሆነ ነገር ግን ደግሞ የሳምፕል የሚወጣ አስመስለው ሊወጡ ሲሉ በጥበቃዎች ጥርጣሬ ስለነበረባቸው በንብረቱ ብዙም ስለነበር ከዛ በተጨማሪ ደግሞ እንግዲህ የመውጫ ፍቃድ የሚጻፈው ወይም የሚወጣው ባላፊዎች ስለነበረ ያላግባብ የወጣ ነው በሚል ጥርጣሬ ስለነበራቸው ጥቆማ መጣ። እሱን አስቆመን እጅ ከፈንጅ ይዘናቸዋል ማለት ነው። ፖሊስ በወንጀሉ የተጠረጠሩትን አራት ግለሰቦችን ከነ ኤግዚቢቱ ይዞ ምርመራ እያጣራ መሆኑን የገለጹት በክፍለ ከተማው ፖሊስ መምሪያ የአዲሱ ገበያ አካባቢ ፖሊስ ጣቢያ ወንጀል ምርማሪ ምክትል ሳጅን ዱጉማ ዶቶሬ በህግ አግባብ እርምጃ እንዲወሰድባቸው ለማድረግ እየተሰራ ነው ብለዋል። ጉለለ ክፍለ ከተማ አስተዳደር ህንፃ ውስጥ ነው ወንጀል ተፈጸመው። የተለያዩ ቁጥርና የተለያዩ ስም ያላቸው ንብረቶች ነው የተያዙት። አንደኛ ደስታ ወረቀት የሚባለው የኮፕ የሚደረግ 18 ካርቶን ነው የተያዘው። ሁለተኛ የውሃ ፕላስቲክ የሚባል አለ 10 ፍሬ ነው የተያዘው። ሶስተኛ ፕሪንተር ቀለም ብዛት 33 የሆኑ ፕሪንተር ቀለሞች ነው የተያዘው። አራተኛ ኮፒ ማሽን ቀለም የሚባለው 5 ፍሬ ያለው የተለያየ ስሞች አላቸው። ስድስተኛ ከበር ወረቀት የሚባለው የማሸጋ ወረቀቶች የሚባለው 3 ደስታ ወረቀቶች ተይዟል። አጠቃላይ የዋጋ ግምታቸው 196,000 ብር የሚገመት ንብረት በፒካፕ መኪና ኮድ 3 65415 በአዲስ አበባ በሆነ ፒካፕ መኪና በግለሰብ መኪና ተጭኖ ሲወጡ ነው በጥበቃዎች የተያዘው። በወቅቱ እዛ ጥበቃ ላይ ተስማርቶ ያለው ጥበቃዎችና በህብረተሰቡ ነው ጥቆማ የደረሰን። ጥቆማ በደረሰን መሰረት ቦታ ላይ አባሎች ልከን ከዛው ምርመራ እያጣራን እንገኛለን። የህዝብና የመንግስት ሀብት የሆነውን የተቋም ንብረት ከሌብነት መታደግ የሁሉም ኃላፊነት ነው ሲሉ የተናገሩት አቶ መሰረት በለጠና ምክትል ሳጅን ዱጉማ ዶቶሬ በተለይም የንብረት ክፍል ኃላፊዎች ንብረቶችን በአግባቡ መቆጣጠርና የንብረት ሰራተኞችም ተገቢውን ፍተሻ በማድረግ መሰል ወንጀሎችን ሊከላከሉ እንደሚገባ አሳስበዋል። ክረምት መግባቱን ተከትሎ የፍሳሽ ማስወገጃ ቱቦዎች እየፈነዱ ለመንገድ ብልሽትና ለትራፊክ አደጋ መከሰት መንስኤ መሆኑ ተጠቆመ። ህብረተሰቡም የተለያዩ ቆሻሻዎችን ሲጥል በተገቢው መልኩ ማስወገድ እንዳለበት መልእክት ተላልፏል። ምክትል ሳጅን ደጀኒውል ፋታ ዘግቦታል። ኮንስታብል ዓለም ልጅ ዓለም እንደሚከተል ያቀርባል። የክረምት ወቅት መግባቱን ተከትሎ በዝናብ ምክንያት በመንገድ ዳር ያሉ የፍሳሽ ማስወገጃ ቱቦዎች በአካባቢው ህብረተሰብ በሚጣለው ቆሻሻ ቱቦዎች እየሞሉ ፍሳሾች ወደ ዋና መንገድ በመግባት ለመንገድ መቦርቦርና ለትራፊክ አደጋ መከሰት ምክንያት እየሆኑ ይገኛሉ። በንፋስ ስልክ ላፍቶ ክፍለ ከተማ ትራፊክ ጥበቃና ቁጥጥር የህብረተሰብ ግንዛቤ ማሳደጊያ ማስተባበሪያ ኃላፊ ምክትል ኢንስፔክተር አያሌው ጌታውን እንደገለጹት የፍሳሽ ማስወገጃ ቱቦዎች በተለያዩ ተረፈ ምርቶች በመዘጋታቸው ምክንያት ፍሳሹ ወደ መንገድ በመግባት ለትራፊክ አደጋ መከሰትና ለመንገድ ብልሽት ምክንያት መሆኑን ተናግረዋል። እነዚህ ቱቦዎች በመዘጋታቸው ዝናቡ ባየለ ሰዓት ይሄ የኋላ አስፋልቱ ሁሉ በውሃ የመሸፈን እንትን አለው። በዛ ሰዓት አሽከርካሪዎች እንደ ልብ የመተላለፍ ምቾት የለም። እነዚህ ነገሮች ከወዲሁ የማስተካከያ እርምጃ ቢወሰድባቸው ጥሩ ነው። አንዳንድ ያነጋገርናቸው የመንገድ ተጠቃሚዎች በበኩላቸው ቆሻሻ በስርዓቱ ባለመጣሉና በቂ ትኩረት ባለመሰጠቱ ምክንያት የፍሳሽ ማስወገጃ ቱቦች እየፈነዱ ሌሎች ጉዳቶችን በአካባቢው ላይ እያስከተሉ መሆናቸውን ገልጸዋል። ፌስታሉ እንዳለ ብታዩት ቱቦ ውስጥ ነው የሚገባው። ቱቦ ደግሞ ያ ደግሞ ይደፈናል። ፌስታል ደግሞ ባህሪው የመበላት ነገር የለው። ስለዚህ ፌስታል ገባ ማለት ቆሻሻ፣ የተለያዩ ቆሻሻዎች ይገባሉ። ቱቦ ይፈነዳል። ከዛ ሰው ደግሞ ወደ አስፋልት ይወጣል። ያ አስፋልት ደግሞ ለአደጋ ተደራጊነት ወይም ይሆናል ማለት ነው። ግማሹ የተቆፈረ ነው፣ ግማሹ ቱቦ ውሃ ሞልቶ ትራምትን መኪና አይም ውሃ ነው ብሎ ይገባበታል። ብዙ አደጋዎች እየተፈጠሩ ነው። ብዙ እንትኖች እዚህ ውስጥ እየገቡ ነው። ስለዚህ አሁን ያንን ለመቅረፍ ደግሞ በጣም መሰራት አለበት። የአዲስ አበባ ከተማ አስተዳደር መንገዶች ባለስልጣን ምክትል ዋና ዳይሬክተር የሆኑት አቶ እያሱ ሰለሞን እንደተናገሩት ለመንገድ ብልሽትና ለትራፊክ አደጋ መከሰት ምክንያት የሆኑ ችግሮች ለመፍታት ከሚመለከተው አካላት ጋር እየሰራን ነው ብለዋል። እንደሚታወቀው የድሬኔጅ ማስተር ፕላን የላትም ከተማዋ እስካሁን ድረስ ባለው። ይህንን ችግር ከግምት ውስጥ በማስገባት በዘላቂነት ችግሮቹን ለመፍታት የሚያስችል የድሬኔጅ ማስተር ፕላን ጥናት ከዓለም ባንክ ጋር በቅንጅት የአዲስ አበባ መንገዶች ባለስልጣን ጥናት እያስጠና ነው የሚገኘው። እስካሁን ድረስ ባለው ሂደት የሚመለከታቸውን ባለድርሻ አካላት በተለያዩ ጊዜያት ጥናቱ በደረሰበት ሌቭል ሀሳብ እንዲሰጡበት እንዲዳብር እየተደረገ ያለበት ሁኔታ አለ። ግንባታ ከተካሄደበት የመሬት ክፍል ጋር ተያይዞ ኦቨርፍለድ የሚያደርገው ውሃ በተለይ በክረምት ወቅት ላይ ስለሚጨምር
ድሬኔጅ መስመሩ ላይ መጨናነቅም እንደሚኖር ታሳቢ ይደረጋልና ይሄንንም ከግምት ውስጥ በማስገባት ማስተካከያዎች ለማድረግ ጥረት እየተደረገ ያለበት ሁኔታ አለ። መንገዶች የጋራ ሀብታችን ከመሆናቸው አንጻር ሁሉም ህብረተሰብ ደረቅ ቆሻሻዎችን በአግባቡ በማስወገድና የፍሳሽ ማስወገጃ ቱቦዎችን በመክፈት ሊደርስ የሚችለውን ጎርፍና የትራፊክ አደጋን እንዲሁም የመንገድ ብልሽትን መቀነስ እንዳለበት አቶ ኢያሱ ሰለሞን ባስተላለፉት መልእክት አሳስበዋል። በተለያዩ ክፍለ ከተሞች እየተዘዋወሩ የታክሲ አገልግሎት የሚሰጡ በመምሰል የማታለል ወንጀል የፈጸሙ ተጠርጣሪዎች መያዙንና ምርመራ መጀመሩን ፖሊስ ገለጸ። ምክትል ሳጅን ፈለጉ ሻግሬ ዝርዝራል። ወንጀሉ የተፈጸመው ሰኔ 17 ቀን 2014 ዓ.ም ምረት ከረፋዱ 4 ሰዓት ገደማ ሲሆን በቂርቆስ ክፍለ ከተማ ወረዳ 1 ልዩ ቦታው ሃያት ሪጀንሲ ሆቴል አካባቢ ነው። ከግል ተበዳዮች መካከል ወይዘሮ ገነት ቦጋላ አንዷ ሲሆኑ ተጠርጣሪዎቹ የታክሲ አገልግሎት የሚሰጡ በመምሰል ካሳፈሯቸው በኋላ የተለያዩ የማታለያ ዘዴዎችን በመጠቀም ከፖርሳቸው ውስጥ የነበረውን ተንቀሳቃሽ ስልክ በመውሰድ ከተሽከርካሪ ውስጥ ገፍትረው እንዳስወረዷቸው ይገልጻሉ። አንድ ሰው ሲለኝ ከወንድሜ ጋር ቆሜ ነበርና ሮጬ እኔ ልግባ ስለረፈደብኝ ብዬ ገባው። ትራፊክ አለ መሰል አለ። 5 ብሬን ከከፈልኩ በኋላ ቀና እንዳትኝ አሁንም አለኝ። ጀርባዬ መታ አደረገኝ። ከዛ በኋላ ለምንድን ነው የሚያጣድፈኝ ምናም ብዬ አጠገቤ ያለው የተቀመጠው ሁለት የተቀመጡትም ጎንበስ በይ ጎንበስ በይ ጎንበስ በይ ያሉኝ ነው። ላካ እነሱ እንደ ይህን ነገር መስራታቸውን አላወቅኩም። ውረጅህ አለኝ። በቃ 100 ሜትር ያክል አልሄድኩም። አይ ትራፊክ ከሆነ እኔ ለምናለሁ ሰዓት ስለረፈደብኝ ነው ብዬ ወረድስ፣ ትራፊክም የለም መብራትም የለም። ተረጋግቼ ቼክ ሳደርግ ስልኬን ወሰዱብኝ። የባምቢስ አካባቢ ፖሊስ ጣቢያ የወንጀል መከላከል ቡድን መሪ ረዳት ሳጅን ተመስገን እንደተናገሩት በስራ ላይ ያሉ ከግል ተበዳይ በደረሳቸው ጥቆማ መነሻነት ተጠርጣሪውን ለመያዝ ጥረት ሲያደርጉ በተሽከርካሪው ቀላል ጉዳት አድርሶባቸው ለማምለጥ ሲሞክር ተገቢውን ክትትል አድርገው በቁጥጥር ስር ማዋል መቻላቸውን ተናግረዋል። መብራት ማስቆሞ ስለነበረ ለማናገር መኮርኩ። ስናገር ረዳቱን ሲያናግረው ረዳቱ ባሩን ዘጋብኝ በውስጥ ለው ካረገ። ከዛ በሹፌሩ በኩል ዞርኩና ሹፌሩን ለማናገር ስሞክረው ሹፌሩን መስታቱ ክፍት ነበረ። አናገርኩ። አንዴ ክፈትልን አልኩ። አልከፍትም ብሎ ዘጋብኝ። መብራት ሲለቁ በቃ እኔን ገፈትሮኝ እግሬን ገሽቶኝ ከነስልኩ ቁጥጥር ስር ውሏል ማለት ነው። የቂርቆስ ክፍለ ከተማ ፖሊስ መምሪያ የወንጀል መርማሪ ዋና ሳጅን የጸደው ነየው በበኩላቸው ግለሰቦቹ ኮድ 379409 ኦሮ የሆነ ሚኒባስ ተሽከርካሪን በመጠቀም በሶስት ክፍለ ከተሞች እየተዘዋወሩ የወንጀል ድርጊቱን መፈጸማቸውን ገልጸው ከግል ተበዳዮቹ የወሰዷቸውን ስልኮች በኤግዚቢትነት በመያዝ ተጨማሪ ምርመራ እያጣሩ እንደሚገኙ ተናግረዋል። አሁን የምርመራ መዝገቡ ተጠርጣሪዎችን ይዘን ኤግዚቢቱንም ይዘን እያጣራን ነው የምንገኘው። ያልተያዙ ተጠርጣሪዎችን ለመያዝ ጥረት እያደረግን እንገኛለን። ህብረተሰቡ ከመሰል የማታለል ወንጀል ራሱን ሊጠብቅ እንደሚገባና ድርጊቱም ተፈጽሞ ሲገኝ ከጸጥታ አካላት ጋር በመተባበር ተጠርጣሪዎች በህግ ተጠያቂ እንዲሆኑ ማድረግ ይገባል ሲሉ ዋና ሳጅን የጸደውና ረዳት ሳጅን ተመስገን አሳስበዋል። ማህበረሰቡ ይህንን ድርጊት ወንጀል እንዳይፈጸምበት እና ደግሞ እነዚህ ያለመስመራቸው እየጫኑ የሚንቀሳቀሱ ተሽከርካሪዎችን ጥቆማ በመስጠት ለትራፊክ ለፖሊስ ኢንፎርሜሽን እየተሰጠ መያዝና በቁጥጥር ስር መዋል በህግ መጠየቅ አለባቸው የሚል ነው። በመኪና ከሰረቀ ተከታተል የመያዝ የምንችለው በመኪና ነው ወይ በሞተር። ከዚህ ውጭ በእግር ተከታተል የመያዝ ስለማንችል ህዝቡ ቢያግዘን መያዝ ሌባ ቀላል ነው፣ ምንም መከላከል ይቻላል። የተሰረቀ ተሽከርካሪ ለመሸጥ ሲሞክሩ የነበሩ ሁለት ተጠርጣሪዎችን በቁጥጥር ስር አውሎ ምርመራ እያጣራ መሆኑን ፖሊስ አስታወቀ። ምክትል ሳጅን አዳነ ደስታ ተጨማሪ አለ። ተሽከርካሪው ግንቦት 9 ቀን 2014 ዓ.ም ከቦሌ ክፍለ ከተማ ከገርጂ አካባቢ እንደተሰረቀ የግል ተበዳይ ለፖሊስ አመልክተው የነበረ ሲሆን ተጠርጣሪዎቹ በክፍለ ከተማው ወረዳ 4 አራብሳ አካባቢ ተሽከርካሪውን ለመሸጥ ሲሞክሩ በክትትል ፖሊስ ተይዘው ምርመራ ጣርቶባቸው ተለጥፎበት የነበረ ቦሎ አስተኛ ሲሆን ሰሌዳውም ከሻንሲና ከሞተር ቁጥሩ ጋር የማይገናኝ መሆኑን የለሚኩራ ክፍለ ከተማ ፖሊስ መምሪያ የወንጀልና ትራፊክ አደጋ ምርመራ ዲቪዥን ኃላፊ ዋና ኢንስፔክተር ዘሪሁን ተፈራ ገልጸዋል። ኮድ 2 B032 54 የሆነውን ተሽከርካሪ ለአንድ ግለሰብ ለመሸጥ ሲያስማሙ ፖሊስ በነበረው ጥርጣሬ ይዞ ምርመራ ማጣራት ይጀምራል። ምርመራው ማጣራት በሚጀምርበት ሰዓት አላው ላይ ተለጥፎበት ያለው ሐሰተኛ ሊብሬ የተዘጋጀው ለፖሊስ ይቀርባል። ፖሊስ ወደ መንገድ ትራንስፖርት ሄዶ ሲያጣራ ይህ ሊብሬ ከመንገድ ትራንስፖርት ያልተሰጠና ሐሰተኛ መሆኑ ይረጋገጣል። በዚህ በነበረው የምርመራ ሂደት የተሽከርካሪው የሻንሲና ሞተር ቁጥር ተይዞ መንገድ ትራንስፖርት ሄዶ ሲጠየቅ የሰሌዳ ቁጥሩ የዚህ መኪና ሻንሲና ሞተር ቁጥሩን ተመልክቶ መንገድ ትራንስፖርት ኮድ 3 A99799 አዲስ አበባ የሆነ መሆኑ ይረጋገጣል። በዚህ ሂደትም የተሽከርካሪ ከቦሌ ክፍለ ከተማ ገርጂ አካባቢ
በስርቆት የተወሰደ መሆኑን ለማረጋገጥ የቻልንበት ሁኔታ ነው ያለው። ከዚህም ጋር በተያያዘ ተጠርጣሪዎቹ ተይዘው ምርመራ እየተጣራ ያለበት ሁኔታ ነው ያለው ማለት ነው። ዋና ኢንስፔክተር ዛሬውን ተፈራ በመልክታቸው ህብረተሰቡ ተሽከርካሪ ግዙን ሰሌዳና አዘጋጃለን የሚሉ አካላትን ለህግ ተጠያቂ እንዲሆኑ በማድረግ ሰሌዳም ሆነ ሊብሬ እንዲሁም ቦሎ በህጋዊ መንገድ ከመንግስት ተቋም እንጂ በህገ ወጥ መልኩ ለማግኘት መሞከር የህግ ተጠያቂነትን ስለሚያስከትል ይህን ተግባር የሚፈጽሙ አካላት ከድርጊታቸው ሊታቀቡ ይገባል ብለዋል። የተሽከርካሪ ባለንብረቶች ተሽከርካሪያቸውን ካቆሙ በኋላ በሚንቀሳቀሱበት ጊዜ ካቆሙበት ቦታ ሰሌዳቸው መኖር አለመኖሩን የመጀመሪያ ስራ ማረጋገጥ መቻል አለባቸው። ሰሌዳቸውን በአቅራቢያው ካጡት ወይንም ተሽከርካሪያቸው ላይ ከሌለ አቁሞ ከሄዱበት ቦታ ላይ ተሽከርካሪያቸው ሰሌዳ ካጡ አቅራቢያቸው ላለ ፖሊስ ጣቢያ ወዲያውኑ ማመልከት ግድ ይላል። ይህ ማለት ምንድነው? አንደኛ ወንጀል የሚፈጽመውን አካል ፖሊስ ወዲያ በቁጥጥር ስር ለማዋል ያግዛል ማለት ነው። ሌላ በዚህ ሰሌዳ የሚፈጸም ወንጀልም ማቆም ይቻላል። በ2014 ዓ.ም በተካሄደው የኢትዮጵያ ብሔራዊ የቦክስ ክለቦች ሻምፒዮና የአዲስ አበባ ፖሊስ ቦክስ ቡድን በሁለቱም ጾታዎች አጠቃላይ አሸናፊ መሆኑ ተገለጸ። ዋና ሳጅን ዘላለም አበበ የዚህን ዜና ዝርዝር እንደሚከተል ያቀርባል። በኢትዮጵያ ቦክስ ፌዴሬሽን አዘጋጅነት በ2014 ዓ.ም በአራት ዙር ሲካሄድ የቆየው የኢትዮጵያ ብሔራዊ ቦክስ ክለቦች ሻምፒዮና ሐምሌ 2 ቀን 2014 ዓ.ም በአዲስ አበባ ራስ ኃይሉ ጂምናዚየም ፍጻሜውን አግኝቷል። ሰባት ክለቦች ሲሳተፉ በቆዩበት በዚሁ ሻምፒዮና ላይ የአዲስ አበባ ፖሊስ የቦክስ ቡድን በአራቱም ዙሮች በወንዶች 19 ወርቅ፣ 2 የብርና 2 የነሐስ ሜዳሊያዎችን በመሰብሰብ በ70 ነጥብ የአጠቃላይ አሸናፊ ሆኖ የዋንጫ ተሸላሚ ሆኗል። በተመሳሳይም በሴቶች 13 ወርቅ፣ 2 የብርና 1 የነሐስ ሜዳሊያ ችን በማግኘት በ36 ነጥብ በሁለቱም ጾታዎች አሸንፏል። ዳይት በቀለ በ51 ኪሎ ግራም፣ አቤል አባትዬ በ48 ኪሎ ግራም፣ ደሳሌ ሲሳይ በ54 ኪሎ ግራም፣ ፍቅረ ማርያም ያደሳ በ57 ኪሎ ግራም፣ ፍሬው ጮሮ በ60 ኪሎ ግራም፣ መስፍን ብሩ በ67 ኪሎ ግራም እንዲሁም ሰይፈ ከበደ በ81 ኪሎ ግራም ሁሉም ከአዲስ አበባ ፖሊስ ከየምድባቸው አጠቃላይ አሸናፊ በመሆን የግል ዋንጫ ተሸልመዋል። በተመሳሳይ ሮማን አሰፋ በ54 ኪሎ ግራም፣ ገነት ጸጋዬ በ57 ኪሎ ግራም እንዲሁም ሚሊዮን ጨፌ በ60 ኪሎ ግራም የየምድባቸው አጠቃላይ አሸናፊ በመሆን ለግል የተዘጋጁትን ዋንጫዎች ወስደዋል። በ57 ኪሎ ግራም የሚጫወቱትና የአመቱ ኮከብ ተሸላሚ ሆነው የተመረጡት ኮንስታብል ፍቅረ ማርያም ያደሳና ኮንስታብል ገነት ጸጋዬ እንዲሁም በ67 ኪሎ ግራም የሚጫወተውና የቡድኑ አምበል የሆነው ምክትል ሳጅን መስፍን ብሩ ከውድድሩ ቀደም ብለው ባደረጉት ልምምድና ዝግጅት የተገኘ ድል መሆኑን ገልጸው በቀጣይም የሚኖሩ ሌሎች ውድድሮችን በማሸነፍ ከተቋማቸው አልፈው ጥሩ ውጤት በማስመዝገብ ሀገራቸውን እንደሚያስጠሩ ተናግረዋል። ለሀገሬም ለተቋሜም ትልቅ ክብር ለማምጣት ታግቼ እየሰራው ነው። ያው እንግዲህ አሁንም እንደምታዩት በ2014 ኮከብ ተሸላሚ ሆኛለሁኝ። ከዚህም በኋላ 2015 ደግሞ በደንብ ጠንክሬ ሰርቼ ለሀገሬ የተሻለ ደረጃ አመጣለሁኝ ብዬ አስባለሁ። በጣም የተለየ ስራ ነው። ከሌላው ክለብ የተለየ ስራ ነው እኛ ጋር የሚሰራው ስራ። ከዚህ የበለጠ ዋንጫ እንደምናመጣ ሀገራችንን ወክለን እንደምንሰራ እርግጠኛ ነኝ። ለዚህ ውጤት መብቃት ጠንካራ ዝግጅት ስናደርግ ነበር አመቱን ሙሉ። በመሀል አንዳንድ ቻሌንጆች ነበሩ። እነሱን ተጋፍጠን ለድልን በቅተናል። የቡድን ጓደኞቼ፣ አሰልጣኞች እንግዲህ እንዲሁም የኮሚሽኑ አመራሮች በመሀል እየመጡ ያዩን ነበረ። ያው የሁላችንም ርብርብ ለስኬት አብቅቶናል። ኮከብ አሰልጣኝ ሆነው የተመረጡት የወንዶች ቦክስ ቡድን አሰልጣኝ ኢንስፔክተር ቴዎድሮስ ጥላሁንና የሴቶች ቦክስ ቡድን አሰልጣኝ ኢንስፔክተር ቴዎድሮስ አበበ በበኩላቸው በ2014 ዓ.ም በተካሄደው የኢትዮጵያ ብሔራዊ ቦክስ ክለቦች ሻምፒዮና ላይ የአዲስ አበባ ፖሊስ ቦክስ ቡድን በአራቱም ዙሮች ውጤታማ እንደነበረ ገልጸው በቀጣይም ይህንኑ ውጤታቸውን አስጠብቀው እንደሚቀጥሉ ተናግረዋል። በዚህ ዓመት ውስጥ በተዘጋጀው በአንደኛው ዙር ዋንጫ ወስደናል። በሁለትና በሶስት ሁለት ሁለተኛ ነው የወጣነው። በአራተኛው ዙር ደግሞ ሁሉንም ውጤታችን ያስጠብቀን በአራተኛው ዙር ሁለት ዋንጫ ወስደናል። አጠቃላይ ሆኑም የዙሩን ዋንጫ ወስደናል። በነበረው ነገር ግን ሁላችንም ጠንክረን የሰራ ነው። ለሚቀጥለው ደግሞ አመት ደግሞ እንደዚሁ ጠንክረን ሰርተን ለሚቀጥለው ውጤት ለማምጣት እየተዘጋጀ ነው። እቅዶቻችንን 100% ማሟላት ችለናል። ያ ማለት በድካም በልፋት የመጣ ነው። አመቱ መጀመሪያ ላይ የዝግጅት ስራዎች ጠንካራ ስራዎችን ሰርተናል። አምናም ሻምፒዮን ነበርን። ያንን አስከብረን ለመምጣት ጠንካራ ስራዎች መስራት ስለነበረብን በጋራ በመስራት ሴቱም ወንዱም አንድ ላይ የጋራ ቡድን ሆኖ በጋራ የጋራ ትሬኒንጎችን እየሰራን ጠንካራ ልምምዶችን አድርገን
ለዚህ ድል በቅተናል። በ2014 ዓ.ም በአራት ዙር ሲካሄድ በቆየው የኢትዮጵያ ብሔራዊ ቦክስ ክለቦች ሻምፒዮና ላይ የተሳተፉት የአዲስ አበባ ፖሊሶቹ ፍቅረ ማርያም ያደሳና ገነት ጸጋዬ በወንድና በሴት የዓመቱ ኮከብ ተጫዋች በመሆን የዋንጫና የገንዘብ ተሸላሚ ሆነዋል። በወንዶች የቦክስ ቡድን አሰልጣኝ ኢንስፔክተር ቴዎድሮስ ጥላሁንና በሴቶች የቦክስ ቡድን አሰልጣኝ ኢንስፔክተር ቴዎድሮስ አበበ ሁለቱም ኮከብ አሰልጣኝ ሆነው ተመርጠዋል። የነፋስ ስልክ ላፍቶ ክፍለ ከተማ ፖሊስ መምሪያ ህፃን ልጅ ጠፋችብኝ የሚል አቤቱታ ተቀብሎ ህፃኗን እያፈላለገ እንደሚገኝ በመግለጽ ህብረተሰቡ አስፈላጊውን ትብብር እንዲያደርግ ጠይቋል። ፖሊስ መምሪያው ለዝግጅት ክፍላችን በጻፈ ደብዳቤ እንደገለጸው ታዳጊ ገነት አለማዩ የተባለች የ15 ዓመት ልጅ የካቲት 20 ቀን 2014 ዓ.ም በነፋስ ስልክ ላፍቶ ክፍለ ከተማ ወረዳ 1 ልዩ ቦታው ጋርመንት ተብሎ በሚጠራው አካባቢ ከምትኖርበት ቤት ባልታወቀ ሁኔታ የጠፋች ስለመሆኑ ቤተሰቦቿ አቀርበው ለፖሊስ አመልክቷል። የህፃኗን መጥፋት አቤቱታ ተቀብሎ እያፈላለገ የሚገኘው የነፋስ ስልክ ላፍቶ ክፍለ ከተማ ፖሊስ መምሪያ ታዳጊ ገነት አለማየሁን ያየ ወይም ያለችበትን የሚያውቅ በስልክ ቁጥር 011-443-1529 እንዲሁም በነፃ የስልክ መስመር 991 ደውሎ በማሳወቅ አስፈላጊውን ትብብር እንዲያደርግ ጠይቋል። አሁን ደግሞ ከውጭ ምንጮች ወዳገኘናቸው ዜናዎቻችን ወስዳችኋለሁ። በሜትሮፖሊታን ፖሊስ ውስጥ ይሰራ የነበረው የመጀመሪያው ጥቁር ሰው ሮናልድ ሆፕ በ68 ዓመቱ ከዚህ ዓለም በሞት ተለየ። ዘገባው የቢቢሲ ነው። ባልደረባችን ምክትል ሳጅን ጤናው ፈጠነ እንደሚከተል ያቀርባል። በምዕራብ አፍሪካዋ ቤኒን የኢንተርፖል የአፍሪካ አህጉራዊ ኮንፈረንስ የመረጃ መጋራትንና ተግባራዊ እንቅስቃሴን ለመጨመር ተከታታይ ምክክሮችን አካሂደዋል። በአፍሪካ ወቅታዊና እየተሻሻሉ ያሉ ተግዳሮቶችን በመቅረፍ ልዑካኑ በሽብርተኝነት፣ በሳይበር ወንጀል፣ ሙስና፣ ህገወጥ የሰዎች ዝውውርና የባህር ላይ ዝርፊያን በተመለከተ ውይይት አካሂደዋል። በጉባኤው የጸደቁት የአፍሪካ አባል ሀገራት ቁልፍ እርምጃዎች የሚከተሉትን አካተዋል። የሳይበር ህግ አስከባሪዎች ከማህበረሰቡ ጋር አብሮ ለመስራትና ትብብርን ለማጠናከር የክልል ማስተባበሪያ ማዕቀፍ መንደፍና ማዘጋጀት፣ የአፍሪካ ህብረት ፕሮግራሞችን በተሻለ ሁኔታ ለመደገፍ ከብሔራዊ ማዕከላዊ ቢሮዎች ባሻገር የኢንተርፖል ኔትወርክን ተደራሽነት ማስፋት አካተዋል። የኢንተርፖል የአፍሪካ ምክትል ፕሬዝዳንትና የኮንፈረንስ ሰብሳቢ ገርባ ባባ ኡመር እንዳሉት ስብሰባው አባል ሀገራትን የማሰባሰብ እድል ፈጥሯል። ሰብሳቢው ድንበር ተሻጋሪ ወንጀሎችን በብቃት ለመቅረፍ የአፍሪካ ክልል የኢንተርፖል ኔትወርክንና አቅሞችን የበለጠ መጠቀም ይኖርበታል፣ እንዲሁም በአገሮችና በኢንተርፖል በኩል ቅንጅት እንዴት ጠቃሚ ውጤት እንደሚያስገኝ አይተናል፣ እናም ለወደፊቱ በዚህ ላይ መስራት አለብን ብለዋል። ገርባ ባባ ኡመር ተወካዮች የኢንተርፖልን የስልጠናና አቅም ግንባታ ውጥኖችን በንቃትና በጋራ እንዲደግፉ ለኤንሲቢ የቀረበውን ሀሳብ ደግፈዋል። በዝግጅቱ ላይ ከ29 ሀገራት የተውጣጡ 120 የሚሆኑ ከፍተኛ የፖሊስ ባለስልጣናት ተገኝተዋል። በመጨረሻም ቀጣዩ 26ኛው የኢንተርፖል ክብሯን ተመልካቾቻችን ለዛሬ ያዘጋጀንላቸው ፖሊሳዊ ዜናዎቻችን እነዚህን ይመስሉ ነበረ። ዋና ሳጅን ዳዊት እርገጤ ዜናዎቹን በመምራት ከመላው ስቱዲዮ ባለሙያዎች ጋር ቆይታ አድርጌያለሁ። ቀሪ የአዲስ ፖሊስ ፕሮግራሞቻችን ይቀጥላሉ። መልካም ቆይታ። ችግር ፈቺ ነኝ ፈጥኜ የምደርስ ታማኝ አገልጋይ የአዲስ ፖሊስ ተመልካቾቻችን ከዜናዎቻችን ተመልሰናል። አሁን የምናልፈው ወደ መጨረሻው ፕሮግራማችን ነው። በአቃቂ ቃሊቲ ክፍለ ከተማ እንደሚታወቀው በርካታ የግልና የመንግስት ተቋማት ይገኛሉ። የነዚህ የተቋማቱ የጥበቃ ሁኔታ ምን ይመስላል የሚለውን ባልደረባችን ኮንስታብል አባይነ እኔማየው አንድ መሰናዶ አዘጋጅቷል። እሱን ተከታትለን እንመለስ።
በከተማችን አዲስ አበባ በርካታ የግልና የመንግስት ተቋማትና ድርጅቶች አሉ። እነዚህ ተቋማት ለሀገር እድገትና ከፍታ የሚኖራቸው ሚናና የሚሰጡት ጠቀሜታ እጅጉን የላቀ ነው። ሆኖም ግን አሸባሪዎቹ ህዋትና ኦነግ ሸኔ ሀገርን ለማውደም ሲነሱ የመጀመሪያ ዓላማ ያደረጉት እነዚህን ተቋማት ማውደምና ህዝብን ሰላም ማሳጣት ነው። ሀገርን የማጥፋት ድርጅታቸው አሁን ላይ የተለያዩ አውዳሚ ጥቃት ሊያደርሱላቸው የሚችሉ ግለሰቦችን መልምሎ በማሰራጨት ጥቃት ለመፈጸም ታች ላይ ያሉ ይገኛሉ። ይህን ግንዛቤ ውስጥ በማስገባት የተቋማትን ደህንነት በማስጠበቅ የሀገርን ሰላም ማረጋገጥ ያስፈልጋልና በከተማችን አዲስ አበባ ከፍተኛ የተቋማትና የድርጅቶች መዳረሻ በሆነችው አቃቂ ቃሊቲ ክፍለ ከተማ የክፍለ ከተማው ፖሊስ በርካታ እንቅስቃሴዎችን እያደረገ ይገኛል። አቃቂ ቃሊቲ ክፍለ ከተማ በርካታ ተቋማትና ድርጅቶች በክፍለ ከተማው በተለያዩ ወረዳዎች የሚገኙ ሲሆን ደህንነታቸው የተረጋገጠ እንዲሆን ለማስቻልና አሸባሪዎቹ ኦነግ ሸኔና ህዋትን አስመልክቶ የተለያዩ ስጋቶች እንዳሉ ምክትል ኮማንደር ሰይፋ በራም የአቃቂ ቃሊቲ ክፍለ ከተማ ወንጀል መከላከል ዲቪዚዮን ኃላፊ የሆኑትና ምክትል ኢንስፔክተር ብስራት መንግስቱ የቃሊቲ አካባቢ ፖሊስ ጣቢያ የማህበረሰብ አቀፍ ፖሊስ አገልግሎት ማስተባበሪያ ኃላፊ ተናግረዋል። እንግዲህ ወቅቱን የጠበቀ የእርስ በርስ ግንኙነት አለ ማለት ነው ኃላፊዎች ተወካዮችና ባለቤቶች ጋር እንዲሁም ከጥበቃና የጥበቃ ኃላፊዎች ጋር ከኤጀንሲዎች ጋር ጥብቅ የሆነ ቁርኝትና የማያቋርጥ የግንኙነት ጊዜን አስቀምጠን ከእነሱ ጋር እየተወያየን የምንሄድበት ሂደቶቹ ጠንካራ ናቸው። አሁን ካለው ግን ወቅታዊ የጸጥታ ስጋት አንጻር እኛ በልዩ ሁኔታ እንደ ክፍለ ከተማችን ተጨባጭ ሁኔታ የራሳችንን እቅድ በማውጣት ለዚህ ብለን ያዘጋጀነውን ሰራዊት በሰፊው እየተጠቀምንበት እነሱም ብቻ እየተከታተለ የሚያነቃቃ ድጋፍ የሚሰጥና እርዳታ የሚያደርግላቸው ኃይል በማቋቋም የቅርብ ግንኙነት እንዲያገኙ የማድረጉን ስራ መስራት ከጀመረ እንግዲህ ውለን አድረናል። እንግዲህ በዚህ በወረዳ ሰባት ክልላችን ውስጥ ማለት ነው ከ450 በላይ ኢንዱስትሪዎች አሉ። በእነዚህ ውስጥ ደግሞ ከ8000 በላይ የሚሆኑ ጥበቃዎች አሉ ማለት ነው። ስለዚህ እነዚህን የተቋማትን ደህንነት ከማስጠበቅ አንጻር በተለይ ራሱን አስችለን የተቋም ደህንነት ጥበቃ የሚያስችለን እቅዶችን አውጥተን ስራዎችን በተገቢው እያከናወንን ነው። ይሄም ደግሞ የበለጠ ትኩረት ሰጥተን ለተቋማት ስራዎችን ከመስራት አንጻር እያደረግን ያለነው እንቅስቃሴ አሁን ካለው የወቅታዊ ሁኔታ አንጻር ስናይ በተለይ ተደራጅቶ ተቋማት ላይ ጥቃት ከመፈጸም፣ ጸጉረ ልውጦች በእነዚህ ተቋማት ውስጥ ተሸሽገው በመገኘት የሀገር ላይ ችግር ከመፍጠር አንጻር ያለውን ጉዳይ ቁጥጥር ከማድረግ አንጻር እንዴት ነው መሄድ መቻል ያለብን የሚለውን ነገር አቅደን ነው እየሰራን ያለ ነው። በተለይም ደግሞ ልዩ ትኩረትን የሚሹ ተቋማትን በመለየት አሸባሪዎቹ ሊያደርሱት የሚችለውን ጉዳት ለመከላከል የክፍለ ከተማው ፖሊስ ከማህበረሰቡ ጋር ተቀናጅቶ እየሰራም ነው። እንግዲህ ካሉም በጣም በርካታ ተቋማቶች ታርጌት ይሆናሉ ብለን የለየናቸውን ለነሱ ደግሞ የተለየ ትኩረትና ክትትል የቅርብ አድርገን በየጊዜው ግንኙነት ከድርጅቶቹ ጋር አድርገን የፋይናንስ ተቋማት፣ ውሃ ጋኖች፣ የመብራትና የተለያዩ ማከፋፊያዎችን በቋሚነትና በተንቀሳቃሽ የምንጠብቃቸው ተቋማቶች አሉ። እነኚህ ተቋማቶች እንግዲህ በርካታ ከመሆናቸው አንጻር ህብረተሰቡን በማሳተፍ እነኚህ ስራዎችን ከህዝቡ ጋር ሆነን በጋራ የምንጠብቅበትና ጸጥታውን አስተማማኝ የምናደርግበት ሂደቶችን ፈጥረን እየተንቀሳቀስን ያለ ነው ማለት ነው። የተቋማትን ደህንነት የበለጠ ለማስጠበቅ ፖሊስ ብቻውን ውጤታማ መሆን አይችልምና የተቋማቱን የጥበቃ ሰራተኞች ለማነቃቃት ወቅቱንና ሁኔታዎችን ታሳቢ ያደረገ የግንዛቤ ማስጨበጥ ስራ መስራት ጠቀሜታው የጎላ መሆኑ ተገልጿል። በዋናነት እነዚህን ስራዎች ስናከናውን ግንዛቤ የማስጨበጥ ስራው አንደኛው ስራ ነው። ግንዛቤ ማስጨበጥ ብለን ስናስብ ደግሞ አንዱ ባለሀብቱ ራሱ የተቋሙ ባለቤት የወቅቱን ሁኔታ ተገንዝቦ ተረድቶ በተለይ ለጥበቃዎች የሚገባውን ድጋፍ ከማድረግ አንጻር ከፖሊስ ጋር ተቀናይቶ መረጃዎችን ተለዋውጦ ወቅቱን የሚመጥን ስራዎችን እንዲያከናውን ከማድረግ አንጻር በተለይ ዘመናዊነትን እነዚህ ሲሲቲቪ ካሜራዎችን እንዲጠቀም ጥበቃዎችን ሲቀጥር ከፖሊስ ጋር በጋራ ሆኖ በተለይ የተያዥ ጉዳይ ላይ ትልቁ ሚና የሚጫወተው ባለቤት ነው። ይህም ከምን አንጻር ነው? አንዳንድ የሚፈጸሙ ወንጀሎችን ስናያቸው ተያዥ ጉዳይ እስከ መታወቂያ ፎርጀድ፣ ደብዳቤዎች አየር ላይ የሚወጡ መሆናቸውን እነዚህም ቦታው ድረስ አንጠንቶ ሄዶ አረጋግጦ ቅጥር መፈጸም መቻል እንዳለበት ግንዛቤ ማስጨበጥ ስራዎችን እንሰራለን።
ሌላው ደግሞ በተቋማት ጥበቃዎች ላይ የምንሰራቸው የግንዛቤ ማስጨበጫ ስራዎች ናቸው። የተቋማት ጥበቃዎች ላይ የምንሰራቸው የግንዛቤ ማስጨበጫ ስራዎች በዋናነት ወቅቱን ያገናዘበ ከወቅቱ ጋር ሊሄድ የሚችል የወንጀል አፈጻጸምና ስልት በየጊዜው የሚቀያየር ከመሆኑ ጋር በተያያዘ ይህንን አስመልክተን በየጊዜው የግንዛቤ ማስጨበጫ ስራዎች እንሰራለን። አንዱ በውይይት ነው። ሌላው ደግሞ ፕሮግራም በመያዝ ስልጠና በመስጠት ማለት ነው። ይህም ከዛ ባሻገር ደግሞ አንደኛው እርስ በራስ የማስተሳሰር ስራ አንድን ተቋም ጥበቃ በሚያከናውኑበት ጊዜ በራሱ በጥበቃው ብቻ ጸጥታው ማስከበር አይቻልም። ማስተሳሰር በሚቻልበት ጊዜ አንደኛው ተቋም ላይ ችግር በሚፈጠርበት ጊዜ ሌሎቹም ተባብረው የማስቆም የማክሸፍ ወንጀልን የማክሸፍ የመተባበር ጸጉረ ልውጦችን የመለየት በአንድነት የመቆም መንፈስ እንዲኖራቸው ይሄንን የማስተሳሰር ስራ ይሄም ስራ አንድ ለአምስት በምንለው አደረጃጀት የሚሰራ ማለት ነው። ይሄ በየጊዜው በሳምንቱ እንዴት ሆነች፣ ወሩ እንዴት አለፈ፣ ምን ያስቸገረ ነገር አለ፣ ከፖሊስ ጋር ያለ ቅንጅት ምን ይመስላል የሚለው እየተገመገመ የሚሄድበት አግባብ ነው ያለው ማለት ነው። ለዚህ ደግሞ ትልቁ ሚና የሚጫወቱት የቀጠና ኦፊሰሮቻችን ናቸው። ተቀናጅቶና ተናቦ መስራት ሰላማዊና ከወንጀል የጸዳ አካባቢ መፍጠር ያስችላል ያሉት ያነጋገርናቸው የተለያዩ ተቋማት የጥበቃ ሰራተኞች የተጣለባቸውን ኃላፊነት በብቃት ለመወጣት እየተጉ እንደሆነና ፖሊስም የተለያዩ ድጋፎችን እያደረገላቸው እንደሆነ ተናግረዋል። አይደለም እኛ ጥበቃ፣ ማንኛውም ሲቪል ማህበረሰብ ይመለከተዋል፣ የሰላሙ ጉዳይ ማለት ነው። ስለዚህ እኛ አሁን በጥበቃ ስንመደብ በአካባቢ ካለን ነዋሪዎች ጋር ነው በአካባቢያችን የምንመደበው እና እዚህ አካባቢ አሁን ምን አይነት ሰው ነው ማን ምን አይነት ሰው ነው የሚለውን ያለውን ጸጉረ ልውጥ ሰው እናውቀዋለን። እኛውን ገባይል እነዚህ አካባቢ አሁን ማዲያ ስለሆነ እዚህ አካባቢ የተለያዩ የጅቡቲ ሹፌሮች ምናምን ሊኖሩ ይችላሉ እንጂ በሌላ መንገድ እዚህ አካባቢ የሚንቀሳቀሰውን ስለምናውቀው ካሉት ጥበቃዎች ጋር አሁን እዚህ የማዲያ ጥበቃዎች ጋር እኛ እንነጋገራለን። ያለውን ነገር ኢንፎርም የሆነ ነገር ቢፈጠር እንኳ ማለት ነው ከፖሊስ ጋር ተቀናጅተን መረጃው አለን፣ ስልክ ቁጥራቸው አለን። የሆነ እንቅስቃሴ ነገር ካለ ለነሱ ኢንፎርም እናደርጋለን ያለውን ነገር ማለት ነው። ያለውን ከፖሊስ ጋር በወርም በቀንም ማታም በሚሄዱበት ሰዓት እዚህ ሰላም ነው እያሉ ነው እነሱ የሚሄዱት። እኛም ከነሱ ጋር ያለውን መረጃ ከላይ እስከታ ያለን ስልክ ቁጥር በእሱ አንድ ነገር በሚደርስበት ሰዓት ላይ ደውለን እናሳውቃለን። የተለያዩ ነገሮች ካሉ በአካባቢው ላይ ጸጉረ ልውጥ ስናይ የተለያዩ ነገሮችን ስናይ እንነግራለን። ይሄን ነገር ይዞራሉ፣ ሮንድ ይዞራሉ፣ በመኪናም ይሄዳሉ፣ በእግርም ይሄዳሉ እዚህ አካባቢ ላይ ይዞራሉ። ችግር አለ ወይ? ችግር የለም፣ ሰላም ነው። ይሄን እያል ያው ተነሱ ጋራ ስብሰባም አለን አንድ ለአምስትም እዚህም ላይ ፖሊስ ኮሚኒቲ እሷ ጋም ይሄድን እና ያለውን ነገር እንነጋገራል፣ እንለዋወጣለን። ታካቢው ጋራ በዚህ ያሉ ሰዎች አሉ፣ ጥበቃዎች አሉ፣ ታችም ጽኑም መበረድም እንነጋግራለን። ከሁሉም ጋር ያለውን ነገር ያለው ችግር ካለ እኛ እየተከታተልን እየጠበቅን ያለው ፖሊሶቹ ጋር ዙሩ መረጃ እየተለዋወጠ ቃ እየጠበቅን ያለን ወጥረ ፖሊስ ምንድን ነው የምትሰሩት? ምን አዲስ አለ? ምን ታዘዛችሁ? ወይስ እስኪ ምን አለ ነው እያሉ እነሱ ጋር እየተለዋወጥ ነው የምንሰራ። እነዚህ የድርጅትና የተቋማት የጥበቃ ሰራተኞች ባሻገር ተቋማቱና አካባቢያቸው በአጋዥ ኃይሎች እንዲጠበቁና በመውጫ መግቢያ ቦታዎች ላይ ኬላ ጥበቃ እንዲደረግ በማድረግ የተቋማትን ደህንነት የበለጠ ሰላማዊ ለማድረግ በተጠናከረ መልኩ በክፍለ ከተማው እየተሰራ ነው። በዋናነት ውጪውን በአጋዥ ኃይሎች ከማስጠበቅ አንጻር በድርጅቶች አካባቢ ላይ ያለው የጥበቃ አባላቶች ድርጅቱን ሰላምና ጸጥታ ያስጠብቃሉ። ነገር ግን በእኛ አካባቢ ላይ ለየት የሚያደርገው ከ30 ሺህ እስከ 50 ሺህ የሚደርሱ ሰራተኞች አሉ በእኛ አካባቢ ላይ። ስለዚህ እነዚህ ሰራተኞች ደግሞ ሲወጡ ሲገቡ ደህንነታቸው የተጠበቀ መሆን መቻል አለበት። ስለዚህ ሲወጡ ሲገቡ ደህንነታቸው የተጠበቀ እንዲሆን ከማድረግ አንጻር እነዚህ አጋዥ ኃይሎች ጥበቃውን፣ የውጭውን ጥበቃ ያከናውናሉ። ሌላው የኬላ ጥበቃ ነው። በተለይ ተደራጅቶ ተቋማቶች እንዳይዘረፉ፣ ጸጉረ ልውጦች ተቀላቅለው በአሳቻ ሰዓት ተቋማቶች ላይ ጥቃት እንዳያደርሱ ትልቁ ሚና የሚጫወተው ኬላ ነው። ኬላ ማለት በዋና ዋና መንገዶች ላይ የተሰራ በተለይ ከድርጅት ጥበቃ ውጪ ያለው መንገዶች ላይ የሚሰራ ማለት ነው። ማንም ተቋም ማንኛውም አካል ወደ ተቋሙ በሚገባበት ጊዜ የሚገባበትን ተቋም ማሳወቅ አለበት። ሲወጣ ደግሞ መውጫን መሰረት ያደረገ ሰነድን ያደረገ ይዞ እቃውን መውጣት መቻል አለበት። ይሄ ደግሞ በተለይ የድርጅት ስቶር ኪፐሮች እንዲሁም ደግሞ የድርጅት ጥበቃዎች ተመሳጥረው ከሌሎች አካላቶች ጋር የሚዘርፉትን ዘረፋ ድልድይ እየሰበረልን ትልቅም ውጤት ያገኘንበት ነው። አንዳንድ ጊዜ
ጥበቃዎች ውጪ ካለ አካላት ጋር ተመሳጥረው ስርቆቶችን ይፈጽማሉ። አሁን ባለው ሁኔታ ግን እነዚህን ስራዎች ከሰራን ወዲህ በከፍተኛ ሁኔታ ለውጥ አግኝተናል። ሁሉም ኬላዎች በተለይ አሁን ያሉን ኬላዎች እንግዲህ ብዛታቸው ወደ 31 ናቸው። በስራ ላይ በተገቢው እየሰሩ ያሉት ይህም 11 ወረዳ ሁሉ 5 አለን፣ ወረዳ 7 ደግሞ 20 አለን። ሌሎቹም እንደዚህም ተጨማሪ ደግሞ ወረዳ 12 2 እና 4 ላይም ቁጥራቸው አናሳ ቢሆንም እነሱም ኬላ ኖረው መውጫ መግቢያዎችን እንቅስቃሴ የሚደረግባቸው ቦታዎች ላይ ትኩረት ሰጥተው የሚንቀሳቀሱ ጥበቃዎች አሉ። ለነሱም ራሱ የስራ እድል በመፍጠርና በአካባቢያቸው ላይ ተገቢ የሆነ ግልጋሎት እየሰጡ እንዲተዳደሩ ቤተሰቦቻቸውን እንዲያስተዳድሩ ከማድረግ አንጻር ትልቅ ፋይዳና ለውጥ ያመጣ ስራ ነው ብለን ነው የምናምነው። በቀጣይም ይህን ቅንጅታዊ ስራ በማጠናከር የበለጠ ሰላም የሰፈነበት አካባቢና የሰላም አየር የሚተነፍሱ ዜጎችን በመፍጠር የተቋማቱን ደህንነት በዘላቂነት ለማረጋገጥ ጠንክሮ መስራት ያስፈልጋል። እንግዲህ አብዛኞቹ የጥበቃ አባላት የተሰጣቸውን ኃላፊነትና ተግባር ከመወጣትና ከፖሊስ ጋር ከመቆራኘት አንጻር በጣም ጥሩ የሆነ የስራ ሂደት የሚያሳዩበት ሁኔታ ነው ያለው። አልፎ አልፎ ደግሞ በአንዳንዶች የጥበቃ አባላት ላይ ይህ መዘናጋት ወይንም ችልተኝነት ወይንም ደግሞ አንዳንድ ጥቃቅን ስህተቶች የሚታዩ እንዳሉ ሆነው እነሱንም ለማስተካከል ሁልጊዜ ስልጠና እየሰጠን እያዳበርን ችግሮች ሲፈጠሩ ደግሞ የችግሮችን መፍትሄም ጭምር እያስቀመጥንላቸው የምንሄደው ነው እንጂ አንድ የሰጠናቸው የሚቀምጠው ወይ ደግሞ ምንተወው ነገር አይደለም ማለት ነው። ሁልጊዜ በየጊዜው የተለዋወጡ የጸጥታ ችግሮች በሚኖሩበት ጊዜ ለጥበቃው ለኃላፊዎቹ እና ለባለቤቶቹ ወቅቱን የጠበቀ ስልጠናዎችና እገዛዎችን እየሰጠን የምንሄድበት በሞጁል የታገዘ ሁሉ ስልጠናዎች ነው እየሰጠን ያለን። ስለዚህ የአካባቢው ህብረተሰብም ይህንን አውቆ ለእነሱ ድጋፍ ያደርጋል። ሌላ የጸጥታ ኃይልም ለእነሱ ድጋፍ ያደርጋል፣ አጋዥ ኃይልም ያደርጋል። እኛ ደግሞ በበላይነት እነሱን እየተቆጣጠርን ድጋፍ እያደረግን የሚገጥማቸውን ችግር በቅርበት እየደረስንና እየፈታን ችግሮቹን እየለየንላቸው መፍትሄ እያበጀን እንሄዳለን ማለት ነው። የሀገር ዋልታና ማገር የሆኑ ተቋማትን ደህንነታቸውን በማስጠበቅ የማትገፋ ሰላማዊት ሀገርን ለመፍጠር ሁላችንም መትጋት፣ መታገልና አንድ መሆን ይኖርብናል። ማህበረሰባችን ምንጊዜም ቢሆን ከዚህ በፊት እንደሚደግፈን አሁንም አጠናክሮ መቀጠል እንዳለበት፣ በተለይ አሁን ደግሞ ወቅቱ ክረምት እንደመሆኑ መጠን ሁሉም ማህበረሰብ በየአካባቢው ባለው የጸጥታ ማስከበር ሂደት ላይ መሳተፍ መቻል እንዳለበት መልእክታችንን እናስተላልፋለን። በተለይ ወጣት ልጆቻቸውን ከትምህርት በኋላ እንዲሁም ደግሞ ትምህርት ዝግ እንደመሆኑ መጠን የሚውሉበትን መከታተል መቻል አለባቸው። እያንዳንዱም በየግቢው ያለውንም ሁኔታ መከታተል መቻል አለበት። የሚውሉበትን መከታተል መቻል ይጠበቅባቸዋል። እኔ የግድ ፖሊስ መሆን አይጠበቅብኝም። የአካባቢን ሰላም ለማስከበር እንኳን እኔ ጥበቃው ልቅርና የአካባቢ ሲቪሉ ማህበረሰብ የአካባቢን ሰላም ነቅቶ የመጠበቅ ግዴታ አለበት። ከህዝባዊ ሰራዊት አደረጃጀት ጋር በተያይዞ ከዚህ ከየሀገር የሰላም ህልውናን ከማስከበር ዘመቻው ጋር በተያያዘ ህብረተሰቡ በነቂስ ወጥቶ አካባቢውን ከመጠበቅና ተቋሞችንም ከመታደግ አንጻር ከፍተኛ ስራዎች እየሰሩ ነበረ። አሁን ግን እነኛ በመጀመሪያ በነበረው ግለት ላይ ከመቀጠል አንጻር ውስንነቶችን እያየን ነው ያለ ነው። ሀገርን የመጠበቅ ወይ ደግሞ የጸጥታ ስራው ለፖሊስ ብቻ የተተው አይደለም። ሁሉም በርብርብ ሀገርን የማዳን ህዝብን የመታደግና ፍጹም ሰላማዊ የሆነ የጸጥታው አስተማማኝ የሆነ ሀገር ለመመስረት ሁሉም ህዝብ ከላይ እስከታች ያለው ልጅ ሳይል አዋቂ ሳይል ትልቅ ትንሽ ሳይል ሁሉ ወታደርና ወይም ሲቪል ሳይል ሁሉም ለጸጥታ ስራው የተረባረበና ውጤታማ የሆነ ተግባር የመፈጸም ስራው በኃላፊነት ደረጃ የተሰጠው መሆኑን አውቆ ለዚህም ነገር ቆራጥ ሚናውን እንዲወጣ አደራ ጭምር አስተላልፋል። ንብረቱን አምኖ ነው የሰጠን። እዚህ ጋር በእምነት ነው። ስንት ሚሊዮን የሚያወጣ ንብረት ነው እዚህ ውስጥ ያለው እና ስለዚህ ማንኛውም ሰው በጥንቃቄ እንዲጠብቅ ነው። አካባቢውን በሩቅ በቁራኝት ማየት መቻል አለበት። ጠጉረ ልውጥ ሰው ቶሎ ለፖሊስ ሪፖርት ማድረግ አለበት። ከፕሮግራሙ ተመልሰናል። በርካታ ቁም ነገሮችን እንዳገኛችሁ ተስፋ እናደርጋለን። ተቋማትና በተቋማት ግቢ ውስጥ የሚገኙ ንብረቶች የሀገርና የሕዝብ ሀብት መሆናቸውን
ሁሉም ተገንዝቦ በዚህ መልኩ አከባቢውን ሊጠብቅ ይገባል እያልን የዛሬውን የአዲስ ፖሊስ የቴሌቪዥን ፕሮግራማችንን ይህን በመሰለ መልኩ አጠናቀናል። አብራችሁን ስለነበራችሁ እናመሰግናለን። ፕሮግራሙን ያስተዋወቁ ከእናንተ ጋር ቆይታ ያደረኩት ምክትል ሳጅን ኤርሚያስ ዘውዴ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነው። ሳምንት በተመሳሳይ ሰዓት በሌላ ዝግጅት እስክንገናኝ መልካም ሳምንት። Salam, salam, salam.